ቤተሰብ ሰላም ዛሬ ባተርናት ስኳሽ እንደ ግባት ዋና ግባት አድርጌ የተጠቀምኩበትን የምግብ አሰራር ላሳያችሁ ነው። ባተርናት ስኳሽ ወይም ዱባ በጣም ጥቅም ያለው ምግብ ነው። ሁለገብ ነው። ምንም አይነት ነገር መስራት ይቻላል። በሱፕ በምን ሁሉ ማድረግ ይቻላል። ዛሬ እንደ ዳቦ አርጌ ነው የሰራሁት። ሃምበርገር ልንሰራበት ማለት ነው። እንግዲህ ከተላጠ በኋላ በዚህ መልክ አርገን እንሰራዋለን። የኮኮናት ዘይት ቀብተን በጣም መብሰል የለበትም። ነካ ከሆነ በቂ ነው። እዚህ ላይ በምታዩት ደቂቃ ያህል ማለት ነው። እና ስጋውን ደግሞ በዚህ መልክ እነዚህ ናቸው ግብአቶቹ። እሱን በሙሉ ፈጭተን አንድ ላይ እናደርገዋለን ማለት ነው። አሁን ጉበት አይረን ይዘት ለማግኘት መኗቸው ሳር የሆኑ ከብቶችን የእነሱን ስጋ መጠቀም ነው የሚሻለው ከጥቅም አንሳር። እና ሁሉንም እንደዚህ ከፈጨን በኋላ አንድ ላይ እንደባልቀዋለን ማለት ነው። እንግዲህ እዚህ ላይ ሚነራል አለው፣ ፋይበር አለው፣ ፋት አለው። ይህንን የመሳሰሉን ጠቃሚ ነገሮችን እናስገባበታለን ማለት ነው። እዛ የስጋው ሃምበርገር በምንሰራበት ጊዜ ማለት ነው። እና እዚህ ላይ የምታዩት ግብአቶች በሙሉ ለጉበቱ የአብዞርፕሽን ሁሉ ሁኔታ ስለሚፈጥር በጣም ጥሩ ዘዴ ነው እንደዚህ ለመጠቀም ማለት ነው። እና በኦቨን ይበስላል። ከበሰለ በኋላ በካቤጅ ጥቅል ጎመን፣ ሁለት አይነት ጥቅል ጎመን እጠቀምበታለሁ ማለት ነው። አሁን ሳይድ አትክልቱን በዚህ ካሮትና ፒዝ አርገን ይጠቀም ነው። የቺክን ስቶክ አርገንበታል። እሱ ይጠቅማል ብለን ስለምናምንበት ማለት ነው። እንግዲህ በጠቅላላው እዚህ ላይ እንደምታዩ ልጄ በጣም ወዶታል። የሃይ ፋት እና ሎ ካርብ የሚለውን ለመጠቀም ነው። ለልጆቻችን እንደሱ አይነት አመጋገብ በጣም ይጠቅማል። እዚህ የምታውቁት መጽሐፍ ላይ በዝርዝር በደንብ አንስቸዋለሁ። እሱን እያያችሁ ተጠቀሙ ማለት ነው። መልካም ጊዜ።